ሰላም ናችሁ እንዴት ናችሁ ተመልካቾቼ ዛሬ ደግሞ ፒዛ በቱና እንሰራለን በቀለል ባለ መንገድ አዘገጃጅተን በምጣድ ላይ ነው የምሰራው እና እናንተም እንግዲህ ይሄንን አይታችሁ እናንተም ስሩ ይሄንን አይታችሁ ደግሞ ላይክ እና ሰብስክራይብ ማድረግ አትርሱ እና አሁን ወደ ስራችን እንገባለን የሚያስፈልጉኝ ነገሮች ዱቄት 2 ካፕ አዘጋጅቻለሁ ቀይ ሽንኩርት ቲማቲም 1 የሻይ ማንኪያ ስኳር 1 የሻይ ማንኪያ ጨው 1 የሻይ ማንኪያ እርሾ ኦሊቭ ቱና ቺዝ ይሄ ጋርሊክ ኤንድ ኸርብ ነው የሁሉንም አይነቶች ይዟል ይሄ ቆንጆ ነው ለየብቻ ያለውን ከማረግ ብዬ አጠቃሎ ያዘው ነው እዚ ኦሊቭ ኦይል አለኝ እሱን ተጠቀማለሁ አንድ የሾርባ ማንኪያ ኦሊቭ ኦይል አረጋለሁ እዚህ ጋር ለሰስ ያለ ውሃ 3/4 ላይ አዘጋጅቻለሁ ለእርሾዬ አሁን እንሰራለን አሁን እርሾአችንን እንጨምራለን ስኳሩንና እርሾውን እናረጋለን ኩፍ እንዲልልን ሌላችሁን እስከማዘጋጅ ድረስ አንድ 5 ደቂቃ እናስቀምጠዋለን እርሾ ኩፍ እስከሚልልን ድረስ ሽንኩርታችንን አዘጋጃለን ሽንኩርቱን ከቲማቲሙ ጋር ትንሽ ጠበስ እንዲጣፍጥ እንደዛ ላርገው ነው ቲማቲሙ ብቻ ዝም ብዬ ከምቀባ ከሽንኩርት ጋር አብሬ ለጣዕሙ አሁን እርሾው ደርሷል እርሾው ደርሶልኛል አሁን ዱቄቴን እነፋለሁ ጨውን ጨምራለሁ ዘይት እዚህ ላይ 1 የሾርባ ማንኪያ አረጋለሁ እዚህ ላይ በደንብ ለማሸት ይመቸናል አሁን በደንብ አሽቸዋለሁ 10 ደቂቃ ይበቃዋል ኩፍ እስኪልልን ድረስ እናስቀምጠዋለን እንደዚህ ሽፍን አድርገን ኩፍ እንዲልልን እናስቀምጠዋለን ሊጡ ኩፍ እስከሚልልን ድረስ ሽንኩርትና ቲማቲሙን ጠበስ እናረጋለን ሽንኩርቱን እጨምራለሁ ዘይቱ ግሎልኛል ቲማቲሙን ገንፈል አድርጌዋለሁ በማሽን
እንፈጨዋለን። እንደዚህ ቆረጥ ቆረጥ አድርጌ በደንብ ፈጭቸዋለሁ። አሁን ቅመሜን ጨምራለሁ። ይሄ ነጭ ሽንኩርትና ብዙ አይነት ህርቦች ያሉት ነው። ብዙ አይነት ቅጠሎች አሉት። ጨው ጨምራለሁ። አሁን ውሃውን መጥቷል፣ ይበቃዋል። ኦሊቫችንን እንደዚህ አድርገን እናስተካክላለን። ሊጡ አሁን ደርሶልናል፣ ኩፍ ብሏል። ዘይቱ ከላይ ያለው እንዲደባለቅልኝ ብዬ ነው እቃው ላይ የነበረው። አሁን ምጣዳችን ላይ አድርገን እናሰፋዋለን። እንደዚህ እንጠፈጥፍና ትንሽ ጊዜ ደግሞ ብድግ እስኪል እንጠብቀዋለን። ሳሳ እንዲል ነው ያደረኩት። አሁን ይበቃዋል። ትንሽ ኩፍ ብሏል። እዚህ ላይ እሺ፣ ይሄንን ቲማቲማችንን ከስር እናደርጋለን። እንጨምራለን። እንደዚህ እናስተካክለዋለን። ትንሽ እንደዚህ ወጋ ወጋ አድርጌዋለሁ ወደ ከሊጡ ጋር። ቺዝ ትንሽ ከላይ እናደርግበታለን። ኦሊቫችንን እናርግ እንደዚህ። መልኩ እንዲያምርልን ትንሽ ፓርስሊ ነስነስ እናደርግበታለን። ትንሽ ገርደፍ አድርጌዋለሁ ጣዕሙ እንዲወጣ። ምጣዱን ለኩሻለሁ።
በ250 ላይ አድርጌዋለሁ ቀስ ብሎ እንዲበስል። እሺ አሁን ደርሶልናል፣ በቅቶታል፣ ጥሩ ሆኗል።